ጨርሷል። ስሚኝ አዳምጪኝ ሪችዬ፣ ጨርሷል። ብር ያስፈልገዋል ልጁ። እዚሁ ላይ አካውንት ትራንስፈር ማለት ትችያለሽ። የት በጣም እናመሰግን። እኔ አሁን እዚህ ጋ እኔ አሁን ፈረንሳይ ነው የምኖረው፣ ኢትዮጵያ የለኝም። ከላኩት ነገር ለጉዞ ይገባል። ለሁለት ቀን ከሶስት ቀን በኋላ ትልኪያለሽ። እኛም ሁለት ቀን ሶስት ቀን እዚችው ስላለ መተሽ አስገብቻለሁ ትያለሽ። ግን ደረሰኛል ሀቢባ ደረሰኛል ስለለ ነው ቤቲ ጋር 700 ዶላር አለ እሱ ለምን ነው? ስለዚህ ከላይ 200 ዶላር ተነሳ 500 ዶላር ሆነ። የኢትዮጵያ 50 ሺህ አለ 200 ዶላር ስለዚህ 300 ዶላር ይቀረዋል ማለት ነው። ቤቲ ጋር ሳይሆን ለእንዛችን ያይቱ ጋር 200 ዶላር እኔ ጋር 200 ዶላር አለ እሱ ጋር አይደለም 200 ዶላር ቤቲ ጋር 500 700 ሆነ። ስለዚህ ቤቲ አሁን 50 ሺህ የኢትዮጵያ 200 ዶላር ነው 50 ሺህ ወንድማችን ቤት ቅድም ሲያወራ የነበረው ለሶስት ቀን ቤትሽን ክፈች ቶሎ የለኝም እንደምታውቂው አለ አልታወቅም እና ቤትሽ ለሶስት ቀን ክፈችላቸውና ሰው ይያለኝ ቻሌንጅ እያረኩኝ ከቀን ገቢ ላይ ቻሌንጅ እያረኩኝ ለሶስት ቀን ቤትሽን ክፈችልኝና እንደዚህ እናደርጋለን አለ። እሺ ቤቴን ከፈትኩ እኔ ማለት ነው። የዛም ሰዓት ቤቴን በከፈትኩና የቤቴን ነበር የምጠቀመው አካውንት እኔ ከማቀው ቤቴን መክፈት ነው። አካውንቴን ዜሮ አርግቼ ቤቴን ከፈት። በጣም የምንወዳት እህታችን እህታችን ብዙ ሶስት አንበሳ ነው የለቀቀችልን፣ አንበሳ ተለቀቀልን ምናምን። በወንድማችን ደግሞ የቀን ገቢ ቤ 300 ዶላር ሲያስገባ ቤቱ እየመጣች አንድ የመጣችና ይሄ ብር ገብቷል ብላ ነገረችው። ወንድማችን ቤት ነው ይህን ቻሌንጅ ሲቀንም እኔ ቤቴን እንድከፍት የተደረገው። ከዛም መማህር ጋር ይሄድ እያወሯል ተሰባሰበለት ማለት ነው። ያ 300 ቤት የመጣች 300 ዶላር ገብቷል ብላ 100 ዶላር ገብቷል ብላ እስከ 700 ዶላር ደረሰ ገባች። ከዛን አንድ ቀን እሷ ገስት ላይ ሲጨቃጨቅ ስለሰማው ቤቲ ፎሎ አረገችው እና በውስጥ አወራን ማለት ነው። በምን ብሩ መመለስ አለበት ባይደንም ቢድንም ህዝብ አምኖበት ነው የሰጠው በሚለው እኔ ቤቲ አክሽነ ሶስታችንም አወራን ማለት ነው። እኔ ቤቴ ተሰብስቦ ቢሆን እንደዚያ አይነት ጥርጣሬ ቢኖረኝ ለሌላ ድርጅት ነው የሚሰጠው። ግን እኔ ቤቴ እስካልተሰባሰበ ድረስ ብሩ እስከገቢ እስከተደረገ ድረስ ፊሊስራይል ሶስታችን ስጭን ልስጠች አለ። ስትለኝ የሀምሳ ሺህ ብሩ ደረሰኝ ሳይደርስ ብወስድ አለሙ ደሳይ ነው። ለምን 50 ሺህ ብሩ ደረሰኝ ሰጡ ይፈልጋል ስላት ደረሰኝ እስከዛ ድረስ ስላለበት ሳርቴና የሚውረድለት እናይተዋለን። ቤቲ ጋር የነበረው 700 ዶላር ነው። 50 ሺህ ብሩ ላኩኛለች። 200 ዶላር ነው የቀረው ለኔ ፔፓል ልካለኛለች። ደረሰኝ አለኝ እልክ እዚህ ጋር ማድረግ ይችላል። ቤቲ ያስገባችሁ አሪባ ይሄ ታበ ማሰብ ትረጅናለሽ ሲጋ ወይ 200 ዶላር ሀቢባ 200 ዶላር እኮ 50 ሺህ ብር አይደለም። እሺ እኔ ሶሪ 50 ሺህ ብር ስንት ነው በዶላር? ኦኬ ይታሰብ። አሁን ቀሪውንና እኔ አንዴ መጠየቅ የምፈልገው ጥያቄ አለ አለሙን ወንድሜ፣ ቅድም ስትነግረኝ ስም ስንዘራቸውን እና እነሱ ጋር ያለክን ስመዘግብ ቤቲ ጋር 700 ዶላር የተዘገቡ እሷ 50 ሺህ የሆነ ሰው አስገብታ የምትለው ያ ታስቦ ማለት ነው። 700 ዶላር ቦታ ይቆላል ያንን ታስቦ ነው ግን ያው ደስ ማለት ነው ሳለ
ሰዎች ማለት እኔ የእውነት ሌሎችን ስትሰራዳ ሌሎችን እንዳትካብስ እኔ በጣም የማከብራት የምወዳት ሴት ነው። ነገር ግን እኔ ብዙ ጊዜ በውስጥ ትላታለሁ። የጣፍኩትን ስክሪንሻት ማሳየት ስለምችል ማለት ነው። ብዙ ጊዜ ጠፌላ ስልክባል ተረጂ አንዴን ጋን ችግሬን ተረጂ ችግሬን ተረድቶችን ጋር ካትረጅኝ ምስል ችግር የለ እውነታውን ብቻ ለማወቅ ሞክር ሁሉ የሚል ብዙ አይነት ሲሆን ይመስላል። ያን ሲቀርገነሳ ልታየ ፍቃደኛ አደለች ሲጀመር ቤቲ እውነት ለመናገር ለእኔ በጣም አስቸኞች ነው። እውነትን ና ምክንያቱም የሰው ልጅ ማለት ማንም የማለት ቤቲ ይቀር የሚባልበት ከፍ የሚባልበት ነገር የለም። ሰውነት ተጠባሪ ነው። ሰውነት ባዲያ ክዳን ተሸከመ ምንሄደው ብረት አለም ነው። ማንኛችን ምንሞታለን ማንኛችን ምርክ የሚፈጠራል ነታ። ስለዚህ አንቺ ማክሪማክሽ ማክ ያላችን ማሳችን ህይወት አለም እ አንቺ ስልቃ ልናገር ልጆች ሲሆነ ነገር ልልሽ አይገባም። ግን አንደኛው ዝም ብሎ ሰበር ስላለ አንደኛው ደግሞ እንደዚህ ይቃለ አሸሳሰብ ያለችኝ ነገር ምን አስረባለች? ስንት ይቀርካል ማለት ነው? ሰባ $200 ይቀርማል። $200 ይቀርማል። እሺ $200 ያለው ራሱ ነው ለመሰለኝ። አዎ ከራይ የስታና ማለት ነው። የስታና ማለት ነው። ስለዚህ ነበርም ወደ ራሄል ሄዶ ነው $200 ስለዚህ ወደ ራህ ሄደ ለ500 ዶላር ነው ማለት ነው። ቤቲ ጋር ያለ $500 ነው ማለት ነው። አዎ $500 ግን $500 ስትሰጠኝ ግን በደንብ በሰነ ስርዓት አመንዝራ ትስጠኝ እንዴ? ይሄኮ ከነዳዊት የተሰበሰበ ብር ነው። ከሷ ኪስ አይደለም ተጣውቀው። አዎ እሺ በብር ሳይሆን በዶላር እንድትሰጥክ ነው የምትፈልገው? አይ አይደለም $100 አይደለም የምትፈልገው። ግን በሁለት ማርኬት ነው እንትን መንግራት ነው እኔ ተጠቅመኝ ማለት ነው። እኔ 10 ብር ጋር ነው 5 ብር አንድ አውራ ተጠቅመኝ ማለት ነው። That's it.
ብቻ አይገባኝም። በጣም ታርስ አንድ ስማውጭ እንደኛ የሚመጭ አሁን ምን እንደሆነ ታውቃለህ? አንተ ጋር ያለው 220 ሺህ ብር ነው የኢትዮጵያ። ስለዚህ ከ350 ሲቀነስ 220 ሺህ ብር ይቀራል 130 ሺህ። 130 ሺህን ቁጭ እናድርግና 220 ሺህ ብር ለምንድን ነው ያላስገባህለት? እያሰባሰብንም መማር ጋር ማሰባሰብ ቤት መማር ጋር አሰባሰብን ሁለቶናወይ ሌላው ደግሞ በሚገባ በአካውንቱ አሰባሰብ ከዚያም ቤቲ ጋር በጣም እርዳታ ቤቲ ጋር አልፎ በሁለት ቀን ያለ ቤቲ ጋር በስንት ቀን ለመከራሳም በሚዲያ ማሰባሰብ አድርጋለ እዛ እሷ ጋር ለምን ማስቸገርናት
እንደዚህ አልኩት። ሙሉ ብሩ ወደ እርዳታ ድርጅት ይገባል። አንተ ጋር የተሰባሰበው እኔ ጋር ያለው ወደ እርዳታ ድርጅት ይገባል። የልፋታችን ዋጋ ማግኘትም እንፈልጋለን። ምንድነው የልፋታችን ዋጋ? ይሄ ሰው ይደኖ ይድናል ወይ ሚሊዮን ማለት ነው። ስለዚህ የልፋታችን ዋጋ ማለት ነው እንጂ ስንት ይድል ስንት የሚያለስን ሰው ያለ እሱ ጋር የመጣ ነው እኮ ይራመዳል ይድናል ብለን ማሚላ ለማንም አይገባም።
አዳምጪኝ። መማርን አሳቢያት፣ መማርን አስገቢያት። ዳነም አልዳነም፣ ሰራችሁም አልሰራችሁም፣ መልካምነት ደግነት ለራስ ነው። እኛ እየጠየቅን ያለ ነው አንተ ጋር ያለውን ብር አንተ ወደ እሱ ትራንስፈር ይኸውልህ። አሁን እኮ ምን እንደሆነ ታውቃለህ? አንግባባ ማንግባባበት ምክንያት የሰውኛ ነገር ስታወራ እንደ ሰውኛ ነው። አንድ ሰው ሊድንም ሊተርፍም የሚቻለው በክርስቶስ ብቻ ነው። እኛ ልንን አንችልም። ዶክተራችን እኛ እግዚአብሔር ነው። መማር አንድ ቁጥር ጻፍ። ለሚሻልቻልኩ ሲጀመር እያመቻቸን ነው። አዎ አይድንም፣ ግን ብሩ ይሰጠዋል። እንደዛም ከሆነ አይድንም፣ ግን ብሩ ይሰጠዋል። የሚሰጥበት ሲለመንለት የነበረው አለሙ ተብሎ አለሙ ደግሞ እኔ አልድንም፣ በጣም አዝናለሁ ወገኖቼ ስላደረጋችሁልኝ ነገር አመሰግናለሁ፣ ስለማልድን ለዚህ ሰው ሰጥቻለሁ የማለት መብት አለው። የተሰጠው ብር እንዴት ሆነ ብሎ ይጠይቃል እኮ የሰጠው ሰው። አዎ እንዴት ሆነ ከሆነ አልዳነም አለሙ ሲሞት ብሎ ነው ብሩን የወሰደው ተብሎ ይነገራል። አዎ አይድንም፣ ግን አይድንም፣ ግን ሰጥተነዋል። ይሄው አይድንም ሰጣችሁ። አንድ አስተያየት ልስጥ። ሚዩት እናርግላችሁ። ሚዩት አድርጎ እኔ ያስተጋባል ለምን እንደሆነ። ለዛ ነው ቅድም ስራ ላይ ስለነበርኩ ይቅርታ። በጣም አክርሽ እንኳን ደህና መጣህ። ሌሎቻችሁም የነበራችሁ ልጆች እንግዲህ ብሩ እየተመለሰ መሰለኝ፣ በደንብ አልሰማሁትም ከቅድም አምነህ ይሄ ብር ካለ ለምን ነገሮቹን እናሰፋቸዋለን? ብሩ መልስለት እና በቃ ሰላም ይውረድ። እኔ እንደኔ በቃ ዳንም አልዳንም የእግዚአብሔር ስራ ነው። እሱ ደግሞ አይድንም ሳይሆን የተለያየ ፕሮሲጀር ነው የሚያስፈልገው። የህክምና እንትኑ የህክምና ትሪትመንቱ እሱ የመረጠው ሳይሆን በሌላ መንገድ ነው የተሻለ ለውጥ ይገኛል የተባለው እንጂ ሙሉ በሙሉ አይድንም አይደለም፣ እኔ ካናገርኳቸው ዶክተሮች ማለት ነው። ስለዚህ ማለት እሱ የሚያስፈልገው የተሻለ ህክምና ወይም ይሄ ሂድበት የተባለው ሳይሆን ሌላ ፕሮሲጀር አለ በህክምና። ያን እንዲያገኝ ብር ያስፈልገዋል፣ ምንም ጥያቄ የለውም። በደንብ ብር ያስፈልገዋል። ብሩ ይመለስለት፣ ብሩ ይሰጠው። ከዛ በኋላ ማለት የሰጠ ሰው ነው አይደለም የሚጠይቀው? የሰጠ ሰው አለሙን ይጠይቀው፣ አንተን አይደለም የሚጠይቀው። እኛ ፊታችን በጣም ተገርፎ ነው ይህን እንደዚህ አይነት ብር የምናወጣው አይደለ እንዴ? ከሰው ፊት ቀርበን ለምነን ነው። እኔ ልመና አልወድም፣ ግን ለሰው ስል ነው የምለምነው። ስለዚህ የእኛንም ድካማ አይተህ በቃ መልስለት፣ መልስለትና እኛ ኃላፊነቱን እንውሰድ እና እግዚአብሔር ደግሞ ቢያድነው አንተንም ጨምሮ ነው የሚያመሰግን። እንቅልፋታል አንተም ደክመህለታል እውነት ለመናገር እና የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አክርሽ የኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የኔ አስተያየት ይሄ ነው። ቴንክ ዩ እና በጣም ምን ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው? 9000 ምናምን ሰው አላችሁ አይደለ? ብሩ አሁን እጅ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጅ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ አይድንም ሲባል አጥፍቼዋለሁ፣ መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን አካውንቱን ከፈለጋችሁ አዛው፣ ግን አካውንቱን ከምታዘጉ እኔ ይህን አካውንት ሽጬ የሁሉን ኃላፊነት ችግር በእኔውን አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንቱ ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላ ስለማልሰራበት እሸጠዋለሁ፣ 300,000 ድረስ ይሸጣል አካውንቴ፣ እሰጠዋለሁ። በቃ እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቁረጥልን። ኦንላይን ላይ የሚቀርበው 4 ቀን 3 ቀን እስከ 300,000 ይሸጣል። በደንብ 4 ቀን ኤግዛክትሊ 4 ቀን። ከአራት ቀን በኋላ እንጠይቀሃለን። በቃ ጠይቁኝ። አልሸጥኩት ደግሞ ሪፖርት አድርጋችሁ አዘጉት አካውንቱ። እኛ ምን እንጠቀማለን? ያንተን አካውንት እኛ እንጠቀማለን። አለሙ እንዲታከምበት ስሜ ጠፍቷል። በቃ የለም ምንም። መቼስ ቪዲዮ እንደፍሬ አለቅም አይደለም አይደለም። ጥያቄ ልጠይቅህ፣ ስሜ ጠፍቷል ብለህ ያልከው በምንድን ጉዳይ ነው? ይሄ በቃ አሁን እኮ ስም አጥያ በቃ እሺ፣ አሁን ሰረኩኝ ማለት ስም ካይጠፋ ነበር ወንድሜ ከመጀመሪያ አይደለም። አሁን ለምሳሌ ኮዚ እኮ የተሰረቀ ብር እኮ አለ ያለ ሰው የለም። አንተ ጋር ብር እንዳላመንክ ነገር ግን ብሩን የማልሰጥበት ምክንያት እኮ አይደለም። አዳምጠኝ። አዎ አዎ፣ የማልሰጥበት ምክንያት ስለማይድን ነው አልክ። ብዙ ነገር መጥቶብኛል፣ ብዙ ችግር ደግሞ እጅ ላይ ብር እያለ ደግሞ
ዝም ማለት አልችልም። እሱም አይድንም ሲባል እሱም ትቼለታል። እሱ ጋር ያለ እኔ በቃ አይድንም ብዬ ነው የደመደምኩት። የለውም ሰው ነክ ያጋጥማል። ግን መጀመሪያ አይድንም ብሎ የእሱም ተስፋ ላይ በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ? ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ። ዘጠኝ ሺህ እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴትም ከምር እኮ ለሌላውም ትምህርት ይሆናል። እኔ መናገር ካለባችሁ ሳትፈሩ ተናገሩ። እያስገባች የሚሳደብም ካለ ይሳደብ። ለሌላው አሉ፣ እኔ ብቻ አይደለሁም። በደንብ የእርዳታ ቪዲዮ የሚሰራ ብር ሳይወስድ የሚሰራ የለም። አትነግሩንም ሌላም ሰው ካለ አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ እንደኛ ቲክታከር ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ የሚለው ለሊናው ብሎ አንድ የሚሰራ የለም። የሚያገኘው ከኮ የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል ያገኛል። ስለዚህ ሁላችሁ የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን አሳ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የፋሚሊ ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጅ ላይ ብር የለም። አካውንቱን እሸጠዋለሁ። ማይሳካት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው ጋይስ በቃ ወስጃለሁ፣ አጥፍቼዋለሁ። ቀንስ ብሩ መረጃ እንትን የህመሙ ማለት ነው። ማሚላትን አይድንም ሲባል እዛ እኔ እንትን አልኩኝ። ከዛ መማርዬ ጋም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን አልኩኝ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩ ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢ አላሰብኩም። አቢባ አንቺ እንደምታስቢ አላሰብኩም። ህዝብ ሰጥቶታል አይድንም ስለሆነ ይሄ ብሩን ሊበላው ነው ብዬ ነው ያሰብኩት። እኛም ደግሞ ከዛ ላይ ህዝብ ፈልጎ ከሰጠው፣ ህዝብ አምኖበት ከሰጠው፣ ከፈለገ አቃጥሎ ጭሱን ይሙቀው። አምኜበት ገንዘቤን አውጥቼ ከሰጠው ለአንድ ሰው እኔ አምኜበት ሰጥቼዋለሁ። ለፈለገው ጉዳይ ያውለው እንጂ ብሬ የት አለ? ለምን እንጀራ እንድትገዛበት ሰጠችክ? ለምን ወጥ ገዛክበት አልለውም። መቼ መብቱ ነው። በቃ እስከተሰጠው ድረስ ይሄ ብር የእሱ ነው። አይደለም እንደማይድን እያወቅኩኝ 1 ሚሊዮን ከምናምን ሰተነው ሌላም ደግሞ እኔ ጋርም ያለው ልስጠው እንደማይድን እያወቅኩ